የምናውቀው ነገር የለም። ስልክን ተውና በኋላ ደውል እንጠራለን። ስሚ ከገባበት ገብቻ አውጣዋለሁ። እሺ ከዚህ እዚህ ታውንስ ባገኘው አፍንጫው ነው አውልቅለት። እሺ እዚህ ትንሽ ይቆም ትንሽ ምን ነው ጋር አያ የሴት ልጅ ክብር የማይገባ ትንሽ ቁጭ በይ። ምን አላቅ አይለቀውም። እኛ ደግሞ ምንም ማድረግ አንችልም። ከዛሬ ጀምሮ ቤት ይፈልግ። አንድም የሚያውቀው ሰው እንኳን የለም። እንዴ ወጥቶ ይሰራል ይሸጣል። እስከዛ ሴት ተቀምጦ ቤት ይከራያል። ከሱቅ እየመጣ ቃ ይወስዳል። በዛ እንረዳዋለን። ቤቲ ሌላ መንገድ አይታይሽም? ምን አይነት መንገድ ማለት? ይህ ልጅ ህይወቱ የሚስተካከልበት በጥላቻ የተሞላ ልቡ ዳግም ፍቅር የሚዘራበት መንገድ። ቆይ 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 ሰላምዬ ንገሪኝ እስቲ ወደሽዋል? ቤቲ ቶሎ የሚለምደው ልቤ ወድቻለሁ። ሩት ሌላ ሰው እንደሆነች አወቅኩ። ከእንግዲህ ፍቅር ምንድን ነው? ለምንድን ትሆናለህ? አንድ እውነት ልንገር፣ ያሳለፍኩትን ነገር First, mama. You make me you don't force me, mama. I'm telling you. Serious. Give me the money. ትዝታዎችን ዛሬ አንተ ቀሰቀስካቸው። መጠንከር እንደነበረብኝ አውቃለሁ። ለእኔ ከሱ ውጭ መኖር ማለት ሞት መስሎ ነበር የሚታይ፣ ግን አይደለም። ልክ ነሽ ሰላም። አቤት። የምትፈልገውን ነገር ሁሉ ጠይቀኝ። ምንም ነገር ላደርግልህ ዝግጁ ነኝ። ሰላም፣ እስከ ዛሬ ያደረግሽው ይበዛል። እዚህ ከተማ ውስጥ
ከመታየቱ ለህይወታችን ጥሩ አይደለም። ባይሆን ነገሮች ሲረጋጉ ትመጣለህ። ላንተም ቢሆን ትንሽ ራቅ ማለቱ ይሻላል። ቻው ደህና ደር። እሺ ብሏል ቤቲ። ምኑን? ክፍለ ሀገር ልሂድ። በቃ ዘይድና ትንሽ ራ ስራም ቢሆን መኪና ያግዘዋል። አዎ ለሱም ቢሆን ይሻለዋል። ትንሽ ከአይኗ ሰላም ሊሆን ይችላል። በቃ ትኬት መቁረጥና ነገ መኪና እንዲቀበለው ማለት ነው። ከኔ ጋር ነው የሚሄደው። ዶን ቴል ሚ ዛት። እውነቴ ነው ቤቲ፣ ትንሽ ጊዜ አብሬው መሆን እፈልጋለሁ። ይህን ልጅ ወደሽዋል? የቀዘቀዘ ልብ እኮ ነው ያለው። ሚንዛ እኔም አላውቀውም፣ ግን ልቤ ብቻ ሳይሆን ህይወቴም ስሜት ሲዘራ ይታየኛል። ምን ማድረግ እንደምችል አላውቅም። ቶሎ ቶሎ አብሬ መሆን እፈልጋለሁ። ወይ ሰላምዬ፣ በቃ ወደሽዋል። መሆኑ ነው ፍቄን ቶሎ ቶሎ ያስታውሰኛል። ጥሩ በቃ ሰላምዬ፣ ይዘሽው ሂጂ እና የሆነው እናያለን። ሰላምዬ፣ መቼም አንቺ አድርገሽ እንደምትመለሽ እርግጠኛ ነኝ። ነገ ማታ ነው ከምትሄዱታል። ሚኪም በጣም ጥሩ ልጅ ነው። በእውነት በጣም ነው ያስደሰተኝ። እንዲያውም ዛሬ ማታ ኦቨርስ እንወጣ ታየዋለህ፣ ምን አይነት ልጅ እንደሆነ ይበልጥ ታየዋለህ። ሰላም፣ እንዴት ብዬ ልጠይቅሽ? ምን ጠይቀኝ። የምትፈልገውን እኮ ላድርግልህ ቃል ገብቻለሁ። ፈራ ፕሊስ አትፍራኝ። ለሩት ልንደውልላት ይችላል? እንደውልላታል Yeah.
እዚህ ሀገር ላይ ለሰርግ ከፍተኛ ፉክክር አለ እና እኛም በከፍተኛው መዘጋጀት አለብን። ጥሩ ሩት፣ የቀረን 2 ሳምንት 2 weeks left now. Okay. ሩት ደስተኛ አይደለሽም አይደል? በምኑ? እኔም በማግባትሽ። 2 ሳምንት ለቀረው ሰርግ እንዴ ብለህ ትቀኛለህ? ለከብርሽ ሩት ሌቦች እየተከተሉ ነው። እየተከተሉ ሌቦች ሩት አላምንም። መቴ በቃ ቻው ቤቴ። ቻው ስማ፣ ሰላምዬ፣ እኔ ከእንግዲህ የማረባ ሴት ነኝ። ትናንት የሚያፈቅር ልቡን አድምቼዋለሁ። ሲማጸነኝ አልሄድኩም። የኔ የሞተ ልብ ከእንግዲህ ለእሱ የፍቅር መዝሪያ ሊሆን አይችልም። ከእሱ ጋር ያሳለፍኳቸውን እነዛ ወርቃማ ጊዜያት እንደገና ማምጣት አልችልም። ብፈልግም አላገኛቸው። ለእኔ ይበልጥ የስቃይ ቋጠሮ ይሆኑብኛል። ሰላምዬ፣ አድምጭ አድምጭኝ። ሰላም ፍጹሜ፣ ስንት ጊዜ ህይወቱን ሰጠኝ። እኔ የነፈኩትን ፍቅር ፍለጋ ዛሬም ሁሉም ሲተወኝ ከወደኩበት ያነሳኝ እሱ ብቻ ነው። ይህን የፍቅር ሰው ምን ላድርገው? እንዲሆኜ ባልቀር